ባለፉት ሁለት ተኩል ዓመታት የለውጥ አመራሩ የፍትህ ማሻሻያ አማካሪ ቦርድ በማቋቋም በርካታ የህግ ማሻሻያዎች ሲሰራ እንደነበር የፌዴራል ጠቅላይ አቃቤ ህግ ምክትል ጠቅላይ አቃቤ ህግ አቶ ገለታ ስዩም ይናገራሉ። የአስተዳደር ስርዓት ህግ፣ የሲቪል ማህበረሰብ ድርጅቶች አዋጅ፣ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ፣ የማረሚያ ቤት ኮሚሽን ማቋቋሚያ አዋጅ፣ የምርጫ ቦርድ መልሶ ማቋቋሚያ አዋጅ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅ፣ ህገ ወጥ የሰው ዝውውርና ስደተኞችን በህግ ወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ፣ የጥላቻ ንግግርና ሐሰተኛ የመረጃ ስርጭትን ለመከላከልና ለመቆጣጠር የወጣ አዋጅ፣ የወንጀል ስርዓትና ማስረጃ ህግ ረቂቅ አዋጅ፣ የንግድ ህግ ረቂቅ አዋጅ፣ የግልግል ዳኝነት ረቂቅ አዋጅ፣ የሚዲያ ረቂቅ አዋጅ እንዲሁም የፌዴራል ጠበቆች አስተዳደር ረቂቅ አዋጅ ተጠቃሾች ናቸው። የዩኤስአይዲ የፍትህ ፕሮጀክት አክቲቪቲ ኢትዮጵያ ዳይሬክተር ሚስተር ዴቪድ ዲ ጊልስ ኢትዮጵያ የፍትህና የህግ ስርዓቷን እያሻሻለች መሆኑን ተናግረዋል። ኢትዮጵያ ከፍተኛ የሆነ የህግና የፍትህ ማሻሻያዎች እያደረገች ትገኛለች። በዚህ የፍትህ አማካሪ ቦርድ በማቋቋም የሲቪል ማህበራትና የህግ ባለሙያዎችን በማሳተፍ ስራዎችን እየሰራች ነው። ይህም ከፍተኛ ግምት የሚሰጠው ነው። እነዚህን ህጎች በአንድ ላይ የያዘ ኢትዮጵያን ሎ ሪፎርም ባክግራውንድ ዶክመንት ሲኖፕሲስ የሚል መጽሐፍ በዩኤስአይዲ የፍትህ ፕሮጀክት አክቲቪቲ ኢትዮጵያ ድጋፍ ነው ከጠቅላይ አቃቤ ጋር ርክክብ ተደርጓል። ህጎች ሲዘጋጁ ምን ነገሮች ናቸው የተከናወኑት? የተሰሩ ጥናቶች ምን ያክል ናቸው? መጽሐፉን በኋላ ስታነቡ ታገኙታላችሁ። በእያንዳንዱ ጥናት ላይ የተገኙ ሜጀር የሆኑ ውጤቶች ምንድን ናቸው? ፋይንዲንጎቹ እነዛን ፋይንዲንጎች ወደ ረቂቅ ከመቀየር አንጻር ምን አይነት አካሄድ መሄድ አለብን የሚለውን በተመለከተ በዋና ዋና ህጎች፣ ቅድም ዶክተር ኤልያስ በገለጿቸው ዋና ዋና ህጎች ላይ መሰረት አድርጎ ሰነድ ይዘጋጅ፣ በመጽሐፍ መልክ ይዘጋጅ የሚለው መነሻ ሀሳብ ነው። ሰው ያንን በተደራጀና በተቀናጀ መልኩ በአንድ መጽሐፍ ላይ አደራጅቶ ያመጣ ስራ ነው። መጽሐፉ መደራጀት ብሎም የተሻሻሉ ነው የወጡ ህጎችን በአንድ ላይ መውጣታቸው ህጎችን ድጋሚ ማሻሻል ቢፈለግ ድግግሞሽ የሚያስቀር ተቋሙ የሄደበትን መንገድም የሚያሳይ ነው ይላሉ መጽሐፉን ያዘጋጁት ዶክተር ኤልያስ ኑር። ድግግሞሻዊ ስራ አይሰራም። እኔ እንደ ተመራማሪ እያንዳንዱን ሰነድ ፈልጌ ለማግኘት ብዙ እደክማለሁ ማለት ነው። ያን ያቀላል። በተለይም በድረ ገጽ ላይ ከዚህ ጽሁፍ ጋር ማለት ነው። ይሄ መጽሐፍ አፕሎድድ ሲሆን ድረ ገጽ ላይ ሲጫን እዛ ውስጥ ያሉት ሰነዶች ቁጥር ተሰጥቷቸዋል። በደማቅ ሰማያዊ ቀለም ለምሳሌ እንዲታዩ ተደርጎ ሃይፐርሊንክ ተደርጎላቸው ክሊክ ሲያደርግ አንድ ተመራማሪ ያችን ሰነድ ያገኛታል ማለት ነው። እሷን ያነባል ካስፈለገው። ካላስፈለገው ባጭሩ እዚህ የተገለጸው ከበቃው ይበቃዋል ማለት ነው። እንግዲህ ያ ተመራማሪ በቀደም ሲል በተሰራው ስራ ትከሻ ላይ ቆሞ የበለጠ ጠለቅ ማለት ይችላል ማለት ነው። በተቻለ መጠን እንደዚህ አይነት ስራዎች የሚጠቅሙት ለምንድን ነው? ተመራማሪዎች በቀላሉ እንዲያገኙት የማስቻሉ ጉዳይ ነው። ሌላው ደግሞ ተቋማዊ ትውስታ